سلام تملكاتو تشاتشن بلولا فيلم برودكشن بيا سامنتو بزي ساعتي زولا تشمي كاربو سليو تتسانيو بروغراما تشن اهوني جمرا سليو تفرد تسات اباتشون انا تنيو انجل تاريكو تشن لنان تالي تملكاتو تش بجرما ملكي اكنا برن يزاني من كاربو بروغرامي هنا يزاريون بروغرام يزن لاتشو يكاربنو اني بسرات كمتشونا ميري ملاكو انجلاي بمهنو سكا بروغراما تشن فيس اميدر سابراتشون لتكو يونغاب زالم نام سكنال يجلسب بفت عن رمجانا بروچ اي ميغسق سونا وستو يميترام مسو لمني هون يه حابتي تبالا جلسب بتدبلا لك اسميتو ستونو سيكن فينا برو يالا مكنياتال برم يفروت يدرسال انديلو ودم ميغسق سبسفرا يك الربسي متا يلب متو يج امرا گراتا قابتو زوريون يترد درمتا بعينو يميك أنيو يبوتا ملسي ست أنيال بلو بيت أبكم رسوم هنا زوريا غبو وستون بفرات إياك اللت أسلا دبو تياك يملاش اللات جوم باركيك أوش ليونات بزوها السابو جنا ملامتوش تفرارك أوبت سي جنك أويتو جنك أتون يميا كافلوتن إنيهن سيتا غنيا ولتوم تغاقزو يمي فلقوتين يهن قلة سبنو قلة سبو يالو جن روك سايهون زيجي بي بتكرا يو بيتوستنو تاديا انيين ناتن نهابتي دقاقمو برون بيانكو اكوم اي كفتم بيت اروم ملاش اللم زم تواس جنكو اتشو سلكو لاي سيدا ولو جن سلكو يت ارو جيب بيوست آن دس فرايالاي ودكو نبر يهنم ولتوم نغرو اس دنگتو اچو يميا درگوت گراغب اچو يسا گونا يفرو ودا وط آتو بيت مسكو تامرو برو كفت اللات چو لسيتي يواسو بمسكوت بكل زلو گبتو مالت يفرو درس يسا گوت منغر تكسته وست سيگاو يا يوت لما من تشگرو بدنگات انا بشبر تورارو لمونو يهودات يدرس بد وطات ما نو نزيس ولت قلس ووش كوت آتو غاريا اللاتشو غرينيونت من دنو بزاريو يسليهو تزغجي تاچن مولو تاريكوني زنكر بنال انهو اندت تكتات تلو انقاب بزالن سلاهيوا تيبي يه قلسب حابتي بالال حابتي بزي چلت اندت المدو بدواتو بسرابو تولي بيگنيم ودنياونا يسرابال درباو فريقن سلكم سايدا ول سرابو تام سايمت عبا مكرتو بدام تبساجة انگري تبساجة و يسرابو هاريال هونو نگر تدرگو سلايينو مندنو كذيبا فيت عندو سيكر دولو اسفكرال دولو ينگرال بزيوني تاني كررو تلال يتواوك عالو ينگرالو الفوم دمو عندنيو سيكار عندنيو سرا يشفنال عندنيو سيكار عندنيو سرا يشفنال اهون كن بالتلمدنا بالتاوق املكو سلكون عانسا منم عينت يمياقو منم عينت مرجا يلوم لتفطرو نغر مالتنو يا مالت قدمو كمتوبت كغوادنيتهم كمتواوقو مانصار يتليقن نبره سلكون ساينس هيقربت مالتنو نغر كن بتام كتبساجا كتقطا بوحالا يقويه ساعتو يغفا سيمتا لمن سرا قرا لمن قال نغرنيم سايحون ينبروا چنقاتو منونو نو سلكون يما ينساو منونو نو يقراو يميل سغات وسطو ادربت مالتنا تاديا يهيچي قن الفا يزاريو اكرا يهونت ويزرو زودي اون بمرار سميت توطاو ينساو يراغمالو بويزرو زودي غبي تكرايتو يمينورو وطاتو فريو كزيچ ماليت كتبالچ گلسب گار بفقرنيانت ابرو قويتوال فريو ماليزن اجيك بات اميو داتال لياغ بات امي فالغال بچنينتون ششتو بفتنت كسواغار بيت سم مسرطو كاري زمنو لما سالف فالغال يوتو يتلي يدستاس ميتوست اندمي وانينا فكر بدم سرو اندمي ناني يهونو بمحاليتنونا فريو يتم هنا يتم يمينا فكو اسوان بچانو منم منكوا ولتو اندزيا يميواددو فكرنيا موچينا برو بيهونم اهونجن فريو قدات درسو بتسالة وداتو ماليت فريو يدرس بتن قدات سينغرات منم يمازن سميت غرا يميا قابباو نيتا التايباتم يهين يازو مرماري پوليسو غرا قابباو
ማለት ፖሊስ ጣቢያ ቀርባ ለማንም ያልነገረችው ነገር ለፖሊስ ይምርመራ ቡድን ተናገረች። በፍቅረኛዋ ፍሬ ላይ እየደረሰበት ቢያሳዝናትም እንደ ሰው መጉዳቱ እንጂ እንደ ፍቅረኛ ግን ግድ አይሰጠኝም ብላ በድፍረት ስትናገር ቆየች። ፖሊስም በተናገረችው ብቻ ሳይሆን ፍሬው ጉዳት በደረሰበት ለት የት እንደነበረች ሲጠይቃት በልበ ሙሉነት እዛው ግቢ ውስጥ እንደነበረች መለሰች። አጥላይ ተናገረችው ነገርም ግራ አጋቢና እንግዳ ነገር ሲሆን ፖሊስ የሁለቱን የፍቅር ህይወትና ግንኙነት መመርመሩን ቀጠለ። ማለት ለፖሊስ ባስረዳችው መሰረት ፍሬውና እሷ የተዋወቁት እዚሁ ቤት ውስጥ ሲሆን ማለት የፍሬው አከራይ የሆኑት የወይዘሮ ዘውዴ የታቸው ልጅ ናት። ታዲያ ማለት ደጋግማ ወደ አክስቷ ቤት ስትመላለስ ነበር ከፍሬው ጋር የተያዩት የተዋወቁትና ለፍቅረኛነት የበቁት። ከቀን ወደ ቀን ቅርርባቸው መዋደድን ወልዶ ፍቅራቸው እንደሰደድ ነዶ ወሪያቸው ሁሉ ስለጋብቻና ስለ ሶስት ጉልቻ ብቻ ሆነ። ይሁሉ ሲሆን ግን አክስትየው ወይዘሮ ዘውዴ ምንም አያውቁም ነበር። ሁለቱም ተወውቃቸውና ፍቅራቸው እየደረጀ ሲመጣ ስለመጋባትና አብሮ ስለመኖር ማውራት ቢጀምሩም ደፍረው ወደ ትዳር ግን አላመሩም። ፍሬው ትንሽ ጊዜ ለመቆየትና ለሰርጉና ለጎጆ ቅለሳው በሚገባ መዘጋጀት ያስፈልጋል ሲል ማለት ደግሞ በአንጻሩ በቶሎ መጋባት ፈልጋ እንደነበር በዚህም የተነሳ ሁለቱ መካከል ውይይታቸው ወደ ክርክራቸው ወደ ጭቅጭቅ እንደተቀየረ አሁን ለፖሊስ ገለጸች። ሆኖም ምንም እንኳን በዚሁ ርዕሰ ጉዳይ ቢነታረኩም መካከላቸው ከፍተኛ ግጭት እንዳልተፈጠረ ጨምራ ገለጸች። ቀጥላም ፍሬው ጣላቴ የሚለው ሰው እንዳለውና እንደሌለው ጣላቴ የሚለውስ ማንን እንደሆነ የምትጠራጠረውን እንድትጠቁም ስትጠየቅ ሁለት ጊዜ እንኳን ሳታስብ ጣቷን የቀሰረችውና የመለሰችው ወደዚህ ግለሰብ ነው። ከፍሬው ጋር ጸብ ያላቸው የተባለው ይህ ግለሰብ ተኮላ ይባላል። ተኮላ ከተጎጂው ከፍሬው ጋር ደጋግሞ እንደተጣላ የጸባቸው መነሻም ውርስ እንደሆነና ፍሬውን ለመጉዳት የሚሻውም እሱ ነው ብላ እንደምትጠራጠር በግልጽ አብራራች። ከብዙ ፍንጮችና የመረጃ ምንጮች ተነስተው በፖሊስ ቴክኒክ መዝኖና አስልቶ የሚሰራው ፖሊስ ሐሳቡንና ጥቅሙን በሚገባ ሰንዶ ምርመራውን ቀጠለ። ይህንም የማለት ቃል ከፍሬው ጓደኛ ካፕቴ ከተቀበለው ቃል ጋር በሚገባ ተመሳሰለ። ቀጥሎም በሶስተኛነት አከራዩ ወይዘሮ ዘውዴም ወደ ተኩላ እየተቆሙ እነ ማለት ያሉትን ያንኑ የጥርጣሬ ሐሳብ ደገሙ። ሶስት ሰዎች የፍሬው ጓደኛ ጣላቱ ነው ያሉት ግለሰብ እነቱም ጣላቱ መሆኑን ፖሊስ በመርመራ አረጋግጠ። ተኩላ ለተጎጂው ለፍሬው በአባቱ በኩል የሚዛመደው ከሌላናት የሚወለደው ወንድሙ ቢሆንም በውርስ የተነሳ በሁለቱ መካከል ያለው ጸብ ግጭትና እጅግ መሮና ተካሮ ነበር። ጸቡ የተካረረውም ይኸው አንድ ወንድሙ አንተ ከተማ ላይ የተሻለ ኑሮ ስላለ ያንተ ድርሻ የሆነውን መሬት ተውልኝ ብሎ በጉልበት ስለመጣበት ብቻ ሳይሆን ከሚገባው ድርሻ በላይ በመጠየቁም የተነሳ ነበር። ፍሬውም ግጭቱን ከማፋፋምና ከወንድሙ ጋር ወደማይሁል እልህ ከመግባት ብሎ ጉዳዩን ለህግ እንደሚተው በመግለጽ ፍርድ ቤት ይዳኘን ብሎ ነበር የመለሰለት። ሆኖም ተኩላ በጊዜው እየተመላለሰ ጸብ ይፈጥርና ያስጨንቀው ነበር። መኖሪያ ቤቱ ድረስ እየደጋገመ እየመጣ ሲያስቸግረውም አልፎ አልፎ የሚታይና ገላጋይ የሚሻ ግጭትና ረብሻ መፍጠሩ አልቀረም።
ሆኖም አሁን ላይ ፖሊስ ግለሰብ ላይ ጥብቅ ክትትል ያደረገና ምርመራውን ያቀላጠፈ ቆይቶ አንድ ኡነታ ላይ ደርሶና ኡነተኛውን ነገር ተረድቶ አሁን ምርመራውን ቀጥሏል። ተኮላ በወንድሙ ተናዶ በቁጣ ሲሞላ ሰዎች ባሉበት በአንደበቱ ውርሱን ካልተውክልኝ እገልሃለሁ ብሎ ወንድሙን ማስፈራራቱና ይህንንም እየተመላለሰ ደጋግሞ ማለቱ ተረጋገጠ። ሆኖም ምንም እንኳን እየተመላለሰ በፉከራና በነገር ቢያስቸግራቸውም ተኮላ ግን በወንድሙ ላይ ያደረሰውን ወንጀል አልፈጸመም። ይህን እውነታ ፖሊስ በራሱ የምርመራ ቴክኒክ ተጠቅሞ የደረሰበት ሲሆን በተኮላ ላይ ጣቱን የቀሰረው ፍቅረኛው ማለት ድርጊቱን ፈጽማ የወንድሙን ቁርሾ እንደማምለጫ ተጠቅማ ይሆን ወይ የሚለው ነጥብ ግን ይባስ ሌላ ጥርጣሬና ሌላ የምርመራ አቅጣጫ ፈጠረ። ማለት የተፈጠረውን ግን ያለበቂ መነሻና ምክንያት አልነበረም። ተጎጁ ፍሬው በዚህ ሁኔታ ጉዳት ሳይደርስበት አስቀድሞ ከነበሩት ጥቂት ሳምንታት በፊት ማለት ራሷን ችላ ለብቻዋ ሌላ ቤት ትኖር ነበር። ሆኖም ፍቅረኛዋ በቅርብ ጊዜ ሙሉ በሙሉ ጠቅልላ ወደ አክስቷ ወደ ወይዘሮ ዘውዴ ቤት ገብታ መኖር ጀምራለች። ላክስቷ ኑሮ ስለከበደኝ ለአንድ አመት ብቻ አብረሽ ልኖር ብላ አሳመናቸው ነበር ወደዚህ ግቢ መጣችው። ነገር ግን እውነትም ኑሮ ከብዷት ሳይሆን እልህ ቀፍድዷት ነበር አሁን የተቃቃሩት ፍቅረኛዋ ፍሬው ወደሚኖርበት ግቢ መጣችው። የእልህዋ መነሻም ከፍቅረኛዋ ከፍሬው በመጣላታቸው ነበር። ጸባቸው ጠንከር ያለ ሲሆን ሊያገባት ተስማምቶ የነበረው ፍሬውም ምንም እንኳን ማለትን ሊያገባት በጣም የፈለገ ቢሆንም ተጨማሪ ሁለት አመታት እንድትታገስ ሲጠይቃት በፍጹም አልጠብቅም የሚል ምላሽ ስለሰጠችውና በዚህም የተነሳ መቃቃር ስለመጡና መራራቅን ስለመረጡ ነበር። ለዛ ነበር ዳግመኛ ትኩረቱን ለማግኘት ደጋግማ ብትጥርም በፍጹም ሊያያትም ሆነ ሊያናግራት ሳይፈልግ የቆየው። ታዲያ ፖሊስ በፍሬው ላይ የደረሰበት ጥቃት ተመልክቶና የክምና ምርመራ ውጤት አገናዝቦ ካበቃ በኋላ ማህሌት ሌላ ተጨማሪ ሰው አግዟት ካልሆነ በቀር ጥቃቱን በፍጹም ለብቻዋ መፈጸም እንደማትችል ድምዳሜ ላይ ደረሰ። ፖሊስ አሁን ዋንኛ ተጠርጣሪ የሆነችውን ይህችኑ ፍቅረኛውን በፈጸመው የወንጀል ድርጊት ላይ እጁ አለበት ማለት ምርመራውን ሲያጣደፍ መረጃ ሲሰጡና ክትትሉ ፍሬያማ እንዲሆን ሲተባበሩ የነበሩ ጥቂት ሰዎች ነበሩ። ከነዚህ ሰዎች መካከል አንዱ የሆነው የፍሬው የቅርብ ጓደኛውና የሥራ ባልደረባው የሆነው ሀብቴ ከማንምና ከምንም በላይ የጓደኛውን ጉዳት ይከታተልና ከፖሊስም ጋር ለመተባበር ይፈቅድ ነበር። ሀብቴ በዚሁ የምርመራ ሂደት ከዚህ በፊት ጣቱን በፍሬው ወንድም ላይ በተኮላ ላይ ቀስሮ ያለ ጥርጥር እሱ ሊጎዳው እንደሚችል ለፖሊስ በእርግጠኝነት መስክሮም ነበር። ዳሩ ግን ወንድምየው ተኮላ ጥፋተኛ እንዳልሆነ በመረጋገጡ አሁን ሀብቴ ለፖሊስ ከሚናገረው ቆጠብ እያለ መጥቷል። ይህን የተገነዘበው የፖሊስ የምርመራ ቡድንም እያንዳንዷን የመረጃ ቅንጣትና እያንዳንዷን የተጠርጣሪዎችና በፍሬው ዙሪያ ያሉ ሰዎች አዝማሚያ መከታተሉን ቀጠለ። ሀብቴም ትንሽ ነፃነት ሲሰጠውና ሐሳቡን ለመግለጽ ክፍተት ባገኘበት አጋጣሚ ሁሉ ከፖሊስ በላይ ፖሊስ ከተጎጂ በላይ ተጠቂ ሆኖ ለመቅረብ መጣር ቀጠለ። ምናልባትም ማለት በቅናት ተነሳስታ በፍሬው ላይ ጉዳት አድርሳበት እንዳይሆን የሚል ጥርጣሬ ሊኖር እንደሚችል ሲገምት አሁን ደግሞ ሌላ መላምት መስጠቱን ተያያዘው። ማለት ከአክስቷ ጋር ተባብራ ፍሬው ላይ ይህን ጥቃት ሰንዝራ ይሆናል የሚል ንግግር እንደ ቀላል ሰንዝሮ አለፈ። ሆኖም እርሱ እንደ ቀላል ይናገረውና ይለፈው እንጂ ፖሊስ ሥራውን በከፍተኛ ትኩረት እየሠራ ሲቀጥል እውነትም የቤቱ ተቀያሪ ቁልፍ ያላቸው እኛ አከራይ ወይዘሮ ዘውዴ ብቻ ናቸው። ታዲያ እርሳቸው ከማለት ጋር ተባብሮ ጉዳቱን አድርሰውበት ዞራሉ ወይ የሚለው ፖሊስ እንደ ቀላል ችላ የሚለው ጥያቄ ሳይሆን ቀድሞም ቢሆን በፖሊሳዊ ትንተናና የምርመራ ሂደት ውስጥ ከተቀመጡት አቅጣጫዎች አንዱ ነበርና ፖሊስ በዚሁ ጉዳት ላይ ከፍተኛ ማጣራት ሲያደርግ ሰነበተ። ሌላው የሚያስገርመው ነገር ግን ያ ሁሉ ግፍ ዱላና ማንገላታት የደረሰበት ወጣት
باكي مربرب هيوتو ترفو مگنيتو نبر فريو مولو لمولو اگگمو بهوت بيترفم گنا قال مستت كرتو بقطو لمناگر انكون አልቻለም بزيونيتا ياله نبر بوليس فريو بهكمنا يتردا كميگنيبت هوسپيتال بترگاگامي قريتا ماسمات يجمرو قريتاون يمياسماو كهوسپيتال استدادر ود بوليس طابيا نو مندنو كاقماچن بلاي هونوال كقطتر وچي هونو بنال ሰዎች ወደ ውስጥ እንግባ ይያሉ ይያስቸገሩን ነው ስለዚህ ብለው ነው ለፖሊስ የተናገሩት ይሄ ለፖሊስ የሚደርሰው የስልክ ጥሪ በጣም በተደጋጋሚ ነበር ይሆነ የመጣው ምንድነው ከሆስፒታሉ ሊከላከል ወይንም ደግሞ ሊጠብቅ ከሚችለው አቅሙ በላይ ስለሆነበት ለሆስፒታል ለፖሊስ ጥሪ ያቀረበ ነው ማለት ነው ግን በጣም በተደጋጋሚና እጅግ በጣም ስጋት ባለው መንገድ ነበር ከሌሎች ታካሚዎች በተለየ ሁኔታ ጽኑህ መማን ክፍል ገብቼ የተጎዳውን ሰው ካላየሁት ይያለ በጣም ያስቸግር ነበር በርግጥ በሰዓቱ የነበሩ ጥበቆች ግለሰቡን መለየትና መግለጽ ራስዎ ያቃታቸው የተለያዩ ሰዎች በተለያየ ሰዓት እየመጡ ይሄንን ጥያቄ ያቀርቡ ነበር ለዛም ነው የተዘበራረቀ ነገር የተፈጠረው ደሞ አሁን ችግሩ ምንድነው ሌሎች ጽኑ ህመማን ክፍል ሳይሆን ይሄኛው ሰውዬ ያለበት ወይንም የዛሬ ባለ ታሪካችን ያለበት ክፍል ብቻ ነው ሰውዬው ለመግባት ወይንም ተደጋግመው የሚመጡት ሰዎች የፈለጉት ማለት ነው ፖሊስ አሁን የሁኔታውን መቋጫ የድርጊቱን ፈጻሚ የሚገኝበት ሰዓት መታወቁን ተረዳ መረጃ በመስጠት ዘወትር ከፖሊስ ጣቢያ ማይጠፋውና እየተመላለሰ የሚጠይቀው ጓደኛው ሀብቴ ላንዲት ቀን እንኳን ከፖሊስ አልተለየም ለማለት ይቻላል በመሃል ግን ፖሊስ አሁንም ተጠርጥረው የነበሩት እነዚህ ሁለት ሴቶች ድርጊቱን እንዳልፈጸሙ በመርመራ ሂደት ከተረዳ በኋላ ሌላ አንድ ሰው ብቻውን የፈጸመው ተግባር እንደሆነ አረጋግጠ ያ አንድ ሰው ግን ሚስጥሩ ለማዳፈንና ብሎም የጀመረውን አረመኔያዊ ተግባር ለማጠናቀቅ አልሞ በተደጋጋሚ ወደ ሆስፒታል እየተመላለሰ ነው ፖሊስ ግን በራሱ መንገድ ይህንን ሁኔታ ሲከታተል ሰንብቷል ታዲያ ያልተሟላውን ጉዳይ ድርጊቱን ሊያሟላ አድብቶ ወደ ሆስፒታል አድፍቶ ሲመጣ የተያዘው ግለሰብ ማንነቱ ሲታወቅን ሁሉንም ጉዳስ ባለ ጓደኛው ነው እንግዲህ ይሄንን ሁሉ ነገር የፈጸመው ወይንም ይሄን አሳዛኝ ወንጀል ሲያደርግ የነበረው ምንድነው በፍጹም ግለሰቡ ይተርፋል ብሎ ስላላሰበ ሚስጥር ከሱ ጋር አብሮ ይቀበራል ብሎ ስላሰበ ነው እንግዲህ ፖሊሶቹን ረዳት መስሎ መረጃ እየሰጠ እየተከታተለ እንዴት ሆነ ጉዳዩ ያለ ሆስፒታል አስተማሚ እየመሰለ ከዛ በተጨማሪ ደግሞ ቤተሰቦቹን አይዟቹ ይያለ እጅግ በጣም ሲያጽናናይ ነበር ግለሰቡ ወይንም ደግሞ ተጎጁ በጣም በርካታ ሰዎችን ብዙ ምስኪን ዜጎችን በገንዘብ የሚረዳ ሰው ነው እሱ ያደርግ እንደነበረ ሁሉንም ነገር በአካል በመገኘት በገንዘብ በመስጠት በመደወል እያንዳንዱ ሱ ሲያደርግ የነበረውን ሁሉ ቦታውን ተክቶ ሲያደርግ ስለነበረ ማንንም ሰው ጓደኛው ይሄን ያደርጋል ብሎ አላሰበም ነበር ፖሊስ ባይደርስበት ኖሮ ግለሰቡ ህይወቱ ቢያልፍ ኖሮ የኡነትም ደግሞ ባይከታተሉት ኖሮ እነሱ በትክክል ልጅ የሆነ ራሳቸውን መንገድ ባያደርጉ ኖሮ ምናልባትም ግለሰቡ ከሞተ ነገር ይዋብሩት ይቀበር ነበር ወይንም በፍጹም አይያዝም ነበር ይህ አይነት ክፋትና ግፍ ግን ለምን የሚለው የሁሉም ጥያቄ ሲሆን ፍሬው ነቅቶና ራሱን አውቆ ማን ጥቃቱን እንደፈጸመበት መናገር ሳይጀምር ነበር ፖሊስ ሁሉንም ነገር የተረዳው ፍሬውና ሀብቴ በሚሰሩበት ቦታ ፍሬው የበላይ አለቃ ሲሆን ከፍተኛ ተከፋይም ነው ሀብቴ ደግሞ የፍሬው ምክትል ነው ታዲያ ሁለቱም የልብ ጓደኛሞች ሲሆኑ ተቀራርበው ተግባብተውና ተረራርተው ስራቸውን ሲሰሩ ኖሯል ከዚህ ቀደምም ይህ ነው የሚባል ምንም አይነት ግጭት በመካከላቸው የለባቸውም እንዲያውም አንዳቸው ከሌላቸው ጋር በጣም ስለሚቀራረቡ ቤተሰቦቻቸው ጭምር ይግባባሉ አንዱ አንደኛውን ቤት ማደር አብሮ መዝናናትና ብዙ ጥሩ ጊዜ ማሳለፍ በየቀኑ የሚያደርጉት የተለመደ የህይወታቸው አካል ነበር ሆኖም ከዚህ ሁሉ አብሮ መኖርና ጓደኝነት ጀርባ ድብቅ የሆነ የአንደኝነት ጥማትና የጥቅመኝነት ደባ በሀብቴ ልብ ውስጥ ተጽንሶ የጥላቻ ሽሉ እያደገ መጥቷል። ያን ያለቅነት ቦታ ለማግኘት የግዴታ ይህን ወዳጁን ማስወገድ አለብኝ ብሎ አመነ። አሳቻ ቀንና ሰዓት ጠብቆ የግለሰቡን መግቢያና መውጫ ካጠና በኋላም በተኛበት ገብቶ የፈጸመው ድርጊት ነበር የፍሬውን ህይወት ለሞት አንዲት ጋት እንዲቀር ያደረገው።
حبتي هون بلو پولیسن لما دن اگر مسکوت کفتن جی راسو برون کلفون بریو تاو تلیک اونو یا حبتی کفتن ناتن کلگن بزی علابک امن بر بسک اکی اونی تا انگتون بزی هونی تا مانکون بر اندی بورس یتا گا چوتین یتا گو جون یا عبات لجی هونان وندمون سیل بریلا بکل دگمو یکرمو فکرنیان ونجلنیان سیل لما دن اگر نا پولیسن لما ساسات بزورک اتا گزون بر هنوم یما ساسات مکراو سای ساکا کر بمچ الرشام لفتس امو کفات لات افوت افات تگبیون کتات تکبلو وده مار رمی بیت ورده يميسارا بدرجتم دقمو سكمچ الرشاو وده زيو درجت انداي ملز انديوم بتمساساي زرفلاي انداي ساتف اس درقو حبتي حبتنا شومتن شتو قادنياون سووتو لمنور سيكو عمد سلاموننا سراوم بماتات بكفتنيا ياسر كتات هيوتون بما رميا بيت لمكفات تقدده ياسر جيزيونات تناكو سيوت عم غنا حبلو انداديس ليلا سرايفل قال ብዙ ጊዜ ከታሪኮቻችን መጨረሻ የምንናገራቸው ነገሮች አሉ ከነሱ መሐከል ዛሬ የምናነሳው ታሪክ እንግዲህ ይሄ ሰው የደረሰበት ወይንም ደግሞ ተጎጂው የደረሰበትን ነገር سنመለከት የቅጥያጣ ወይንም ደግሞ መስመር ልክ የሌለው የጓደኝነት ነገር ያመጣው ነገር ነው አብሮት ነው የሚሰራው ቤቱ ይሄዳል ይበላል ይጠጣል ይተኛል ቤተሰቡን ያቃል ጓደኝነት ወዳጅነት እንደዚህ መቀራረብ ከሰው ጋር ሁላችንም የምንፈልገው ጥሩ ነገር ነው ግን ልክ አለው متن آللو. هی سویی اینگی هیوتون سیاق راسون سیاق گادنیا و سلهونه لاتکاتوی گاب بزونه گروینم دم لذی درجه آد رسونه گر لکه هونه گادنی نتاشونه یه بیتو یه بر کل فللو یه است بر کل فللو یه تن دمی تنیاک آل کمانگان دمی نوریاک آل هنون نگر ماک اوت نگر مای تو آب اوت نگریللم نزی ولت گادنیا مچ گل نسی مگن علاک آنو سلذی من دنو راس هچنن يدرس نبت بوتا يالن زاري يالن نجر تلانتنا مين برن نجر نجم يمينوران النجر يمنا كبر كهونه فتاري يسات أن النجر هلو أكبران يمن نكب أكبر كهونه إن تأنك كلا تعلن اللي هو تاچن يال تأنك كلا راس تاچن يال تأنك كلا دمو لما أنم لن تأنك كلا عم تشلم سلزي ما أنو كجون يالو بلن هلو نم سو فتشان وينم دمو نمي بالوك أمسن لنا كوسلا ما نتشن من بيت بقول إن ديت عدرجي نو ما كرارة بيالبن يمينك أربع بيت مسمر قدر لي نوري قبل عندي قطيعتا ألقى وس قبتوس كمية تانية درس عند لاي ما توام شتا وس كمية درو درس وقعدت نستو ده مو أدمي مال لا النزي تلك سوش ناتشو بس راح على في نطلع يالو سوش ناتشو نا እንደዛም ታረጊበት የሆነ የልጅነት ጊዜያቶች አሉ ከሆነ ጊዜ በኋላ ግን ሰው የራሱ የሆነ ባውንደሪ ያለውና ከዚህ ልቅ ያጣ ግንኙነት ከን እንዳይኖርን ጥንቃቄ ብናደርግ መልካም ነው በተለይ እድሜ እየጨመረ ሲመጣ እነዚህ ነገሮች ማስተዋል በልጅነት በወጣትነት የሚደረግ ነገር ነው ይሄ እንጂ ሰው ትልቅ ሰው ከሆነ በኋላ ወይንም ወላጅ ከሆነ በኋላ ወይ ኃላፊነት ቦታ ላይ ከተቀመጠ በኋላ የሚያደርገው ነገር አይደለም እንግዲህ ምንድነው በጣም ብዙ ጊዜ የሚፈጠሩ ወንጀሎች ምክንያታቸው ጥቂት ነው ግን በጣም ብዙ ነገሮች ሲፈጠሩ እናያለን ምንድነው የብዙ ወንጀለኞች ምክንያት አንድ ጊዜ ምኞት ቅናት ለህኝነት በቀል እነዚህ አራት አምስት ብለን ምንጠራቸው ሰው ውስጥ የሚገቡ መንፈሶች ወይንም ባህሪዎችም ሊሆኑ ይችላሉ ወንጀል የሚለውን የሆነ ነገር ፈጥረው እንዲንቀሳቀስ ነው የሚያደርጉት ማለት የትኛውም ወንጀል የሚሰራ ሰው በእንደነዚህ አይነት ስሜት ውስጥ ነው ብዙ ጊዜ የሚያልፈውና ይህ ጓደኛው የሆነ መታታው የሆነ ኑሮ ውስጥ ገብቷል ቀድሟል ባለው ነገር ከመደሰት ይልቅ ያለውን ነገር ከመጠበቅ ይልቅ ያለውን ነገር ከመንከባከብ ይልቅ ሌላ አዲስ ኑሮ ሌላ አዲስ ወንበር ሌላ አዲስ ስልጣን ሌላ ፍላጎት እሱንም መመኘት ይችላል መፈለግ ይችላል ግን ማንን ረግጦ የማንን ነጥቆ የማንን ወስዶ ወይንስ በሐቁ የሚል ጥያቄ እናሳል ማንንም ሰው መመኘት ይችላል ግን የሚመኘው በጤነኛ በሆነ መንገድ ውስጥ ቢሆን ምኞቱ መልካም ነው እንላለን ከዚህ በፊት እናወራ ነበር አሁን ለምሳሌ ማንንም ሰው ይቀናል ብለን አንድ ጊዜ አውርተን ነበር የሆነ ፕሮግራም ላይ ይቀናል ግን ምን አይነት ቅናቶች አሉ አንዳንድ ጊዜ የሆነ ቦታ ስንሄድ መንፈሳዊ ቅናት እንደዚህ ምናምን ቅናት እየተባሉ ብቻ የሚከፋፈሉ ቅናቶች አሉ ይቻላል መመኘት
ግን አሁን እንደተናገርኩት ማንን ረግጠን ከማን ቀምተን ነው የምንመኘው ያንን ኑሮ አንዳንድ ሰዎች በሐሳብ ሌላ ቦታ ላይ ሄዳሉ ሌላ ስልጣን ላይ በቃ አየር ላይ ምንሳፈፉ ሰዎች አሉ እጃቸው ላይ ግን በተጨባጭ ምንም ያንን ኑሮ እንዲኖሩ የሚያደርግ ምንም አይነት ነገር የለም እኔ ለእንደነዚህ አይነት ሰዎች ይሆናል ብዬ ማስበው ወይንም እንደሰው መስማት ያለብን ነገር መጀመሪያ ያለንበት ቦታ የቱጋ ነው ያለሹ በስራት ብዬ ብጠይቅ ያለሽበትን ቦታ በሚገርም ሁኔታ አብራርተሽ መመለስ የምትችይ ሰው መሆን አለብሽ ነገን ለመናገር ነገን ለመስራት ዛሬ ያለንበትን ቦታ አምነን ተቀብለን እርግጠኛ ሆነን አሁን ስንጠየቅ በቂ የሆነ መልስ መመለስ ሰዎች መሆን አለብን አሁን ስላለንበት ቦታ ከዛ በኋላ አሁን ያለንበት ቦታ ነው ነጋችንን የሚሰራው ነጋችንን የሚያስተካክለው ምክንያቱም ስተቶች ሲኖሩ ስተቶችን ያረምን ጉድለት ሲኖር ጉድለታችንን እየሞላን በቂ ያልሆነ ገቢ ካለን ቆይ ስላልበቃኝ እናሻሽል ይያልን ዛሬ ላይ ተንተርሰን ነው እንጂ ነጋችንን ቆንጆ አድርገን ምንሰራው ዛሬን ሳናመሰግን ዛሬያችንን ያጣጣለን ያልን ነገር በቂ አይደለም ይያልን ያጉረመረምን አንደኛ ምስጋና የሌለን ሰዎች እንሆናለን ሁለተኛ በገዛ ምላሳችን በረከታችንን እንነጠቃለን የራሳችን የሆነ ነገር እናጣለን ብስጩን እንሆናለን ለሌላ ሰው ሸክምና የማይሆን ችግር ሼር ምናካፍል ሰዎች ነው የምንሆነውና አንዳንድ ጊዜ ያለንበትን ቦታ ምን መቀበል አለብን ግዴታ ሁለተኛ ለነገ የምናስበው ዛሬ ላይ ቆመን ነው በያስባለሁ ሌላው በኃላፊነት ቦታ ግዴታ እንደ ዛሬ ባለ ታሪካችን ለምሳሌ የድርጅት ውስጥ ትልቅ የኃላፊነት ቦታ ብቻ ሳይሆን በተለያየ ቦታ ስልጣን ሊሆን ይችላል ወይንም ደግሞ ኃላፊነት ለአንድ ነገር ያሰው በጣም ብዙ ለፍቶ ብዙ ደክሞ ብዙ ተምሮ ኤክስፒሪየንስ ኖሮት ብዙ ተፈትኖ ነው እዛ ቦታ ላይ የተቀመጠው ነገር ግን እስቲ መለስ ብለን ሁላችንም ራሳችንን እንመልከት ወይ ስንማር ሊሆን ይችላል ማን አግዞናል ትልቁን ስራ ምን ሰራው ራሳችን ነን ቤተሰብ የተቻለውን ነገር ሊያረጋ አቅሙ የቻለውን ሊያረግ ይችላል ወይ ማሳዳጊ ስራ ብለን ስንጀምር ወደ ስራ ህይወት ስንገባ ወይንም የራሳችንን ኑሮ ካደግንበት ቤት ወይንም ደግሞ ከቤተሰብ ቤት ወይንም ደግሞ ካሳዳጊዎች ቤት ወጥተን የራሳችን ቤት ብለን ስንገነባ ይሄ ሹካ ማንኪያ ሳህን ምናምን ተብሎ አልጋ ተብሎ የሆነ ነገር ተብሎ ኑሯችንን ለመጀመር የደከምነውን ድካም እናስታውሰዋለን ለመማር የደከምነውን ነገር እናስታውሰዋለን ወይ ደግሞ ሙያ ባለቤት ለመሆን ሙያ ለመልመድ ሰው ምን ያህል ዋጋ ይከፍላል ብዙ ተደክሞ ነው የሆነ ቦታ ጋር የሚደረሰው እንዴ ደከምንለት ህይወታችን እንዲህ መከራ የበላንለት ህይወታችን እንዲህ ስንት ፈተና ውጣ ውረድ ወጥተንና ወርደን የገነባነው ማንነታችንን የሆነ ቦታ ጋር ኃላፊነት ቦታ ላይ ትልቅ ቦታ ላይ ጥሩ ቦታ ላይ ለመድረስ እኮ ከድካም ከውጣ ውረድ ከምኑ በተጨማሪም በጣም ብዙ ጊዜያችንንም ሰውተናል በጣም ብዙ ሰውነታችንም ደክሟል ይሄ ሁሉ ነገር አድርገን ያገኘነውን እድሜያችንን እንዴት ነው እናዝረከረከው እንዴት ነው እንደዚህ አድርገን ምናባክነው እንዴት ነው ለበላተኛ አሳልፈን ራሳችንን የምንሰጠው ለቀና ሰው አሳልፈን ራሳችንን ብቸኝነት ማንንም ገሉ እኮ አያውቅም ይሄ ሰው ያው ምናልባት ሰው ወዳድ ስለሆነ ከሰው ጋር መብላት መጠጣት ስለሚወድ ቤተሰቡ ክፍለ ሀገር ስለሆነ ብቸኝነት እዛ ከተማ ውስጥ ብቸኛ የሆነ ስለሚመስለው ነው እንዲህ አይነት ችግር ውስጥ የገባው ነገር ግን ከዛ ከሚሰማው ከብቸኝነት ስሜት የበለጠ ትናንት ለራሳችን ህይወት ለመገንባት የከፈልነውን ዋጋ የከፈልነውን መስዋዕትነት እያሰብን ለራሳችንና ለህይወታችን በጣም ቦታ ሰጥተን ጥንቃቄ ማድረግ መቻል አለብን ምክንያቱም ማንንም አይደርስልንም ትናንትና ራሳችንን ለመገንባት እርግጠኛ ነኝ ይሄ በጣም ብዙዎቻችን የምናሳልፈው የህይወት ውጣ ውረድ መካከል ምናልባት 2 እና 3% የማህበረሰባችንን ነዋሪ ሁሉ ነገር ተሟልቶለት ሊኖር ይችላል ያላደገ ሀገር ስለሆነ ያለን ሁላችንም ተፈትነን ነው ራሳችንን የምንገነባው በጣም ብዙ ወርደንና ወጥተን ነው በጣም ብዙ ተጨንቀን ነው ለመጠለያ ስንጨነቅ ለምንበላው ስናስብ ለምንጠጣው ውሃ ስናስብ ይሄ የሰው ቤዚክ 5 ኒዶች የሚባሉት ነገሮች ለማሟላት ስንት አመት ነው የምንፈጀው በቀን 3 የሚበላ ነገር ለመስራት ምን ያህል ነው የምንደክመው በትምህርት ነው በሞያ ነው በተለያየ ነገር እንዲህ መከራችንን በልተን የገነባነውን ህይወታችንን ለበላተኛ መስጠት መቻል አለብን መጠንቀቅ መቻል አለብን ለራሳችንም ማክበር መቻል አለብን ምክንያቱም ብዙ ሰው አይተሽ ከሆነ ስንት ለፍቶ የገነባውን ህይወቱን መተው የሚያበላሹበት መተው ወደ ኋላ የሚጎትቱት መተው የሚጥሉት የለፋበትን ነገር ሁሉ ከንቱ የሚያረጉበት እንደዛሬ ባለ ተረኮቻችን ጓደኛ ብሎ ያቀረቡት ያመኑት ስንት ነገር ዋጋ ይከፈሉለትን ህይወታቸው ከንቱ ያረጋግባቸዋል ውድ የስለዮት ቤተሰቦች ከከበረው የሰው ልጅ ህይወት በላይ ሀብትና ሹመትን ጥሪትና ወረትን መሻት
አጥፊ ነው። እንኳንስ በወንጀል ይቅርና በላብ ተሰርቶ የሚገኘው መንጀራ ከመቶ ዓመት አልፎ ላይኖረን እርስ በርሳችን መባላትና መጣላትን ህሊናን ለገንዘብ ባርነት ከማስገዛት የሚመነጭ ክስረት ነው። በሌላ በኩል ይሞትልኛል ያልነው ወዳጅ ሞታችንን በመመኘት በእኛ ቦታ ለመገኘት የሚበጅ ሊሆን ይችላልና ከማን ጋር ጓደኝነት እንዳለን ደጋግመን እንፈተሽ ልንል እንወዳለን። ቸርን ሰንብት። ስለ ህይወት እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አሴቶቻችሁን ላኩልን። እስከ ሳምንት ድረስ ቸርን ሰንብት።